ኢትዮጵያ አየር መንገድ ለበረራ ወይም ፓይለት ለመሆን ሄደ ነበርና በቁመት የተነሳ አይሆንም ብለው አባረሩ ያን ይመስለኛል እሉ ውስጥ የከተተና ምን ያህል በታጠር ነው አይ አሁን አጭር አይደለም እስኪ ቆምና እንዴ እስኪ አጭር አይደለም እኮ እኩል ኮነን ስለዚህ እኔም ተስፋ የለኝም ማለት ነው ኧረ ተስፋ አለ በስንት ሳንቲሜትር ነው ያንተ 1 ሳንቲሜትር ነው ይሄ ጎፈሬ ደግሞ ይደርሳል የሚገርም ነገር ታዲያ እኛኛ እሺ ምንም ማማራጭ አይደለም አንተ ለምን በደንብ ወቅ አድርገው አይ እንደዚህ ነበር ያኔም እንደዚህ ነው እንደዚህ ሆኖ ውድቅ ነው አታ አፍሮ ለምን የድሮ አርበኞቻችን ለማስተዋወስ ነው እንደዚህ ማረገው ስለዚህ 1 ሳንቲሜትር አንሳልና ካፒቴን ሆና ትችልም ተብለ ስትባረር ቁመት ነውና አንተ ልብ ውስጥ የመጣው በቃ ቁመት ማይጠይቀው አውሮፕላን መስራት ቁመት ማይጠይቀው አዎ የራስ ከሆነ ደግሞ ማንም አይከለክልም የራስ ከሆነ ደግሞ እሺ ስለዚህ ለምን ቁመት ማይጠይቀው መስራት ይቻላል ጊዜና አቅም ነው የሚያስፈልገው ስለዚህ በዛ ላይ እውቀት ያስፈልጋል እነዚህ ነገሮች ካሟላ መስራት ይቻላል ይሄ ኒውክሌር ሳይንስ አይደለም አውሮፕላን መስራት ኒውክሌር ሳይንስ አይደለም ቀላል ነው እንደውም ወደ ኋላ ስመለስ የችግሮች ብዙ ጊዜ አሁን በአለም ላይ ታዋቂ ምንላቸው ሰዎች በአብዛኛው የመስኪን ቤተሰብ ልጆች ነበሩ በአብዛኛው ያንተንም ደግሞ ጥረት ምናልባት እንደዚህ አይነት ልውስጥ የከተተህ የሚመስለኝ በልጅነት ወላጅነት ስለሞቱ ሱቅ በደረቴስ ከመሆን ድረስ ደርሰ ነበር አዎ ከዛም በላይ እንጂ ምን ሰርታል ገበያ ውስጥ እናቴ የዛሬ 20 ዓመት ሞታለች በ1988 አይሚን የዛሬ 20 ዓመት ነው ሞተችውና እሷ እንድትሞት አልፈልግም ነበር ምንም ብዙ ነገር አማራጭ አጀው ግን ሞተች እና የሷም ሞት በጣም ብዙ ነገር ምስክልክል አርጎብኛል በአሳሰብ ደረጃም ጭምር ማለት ነው እሷ እንደሞተች ደግሞ በአንድ ወር ልጅነት ውስጥ ሚያስተዳድረን እኛን ሚያስተዳድረን የነበረ ታላቃችን ሞተ በአንድ ወር ልጅነት ውስጥ ሰኒዮስ ሞታ እሷ ሃምሌስ ሞተና በቃ በወራት ልዩነት ማለት ነው አዎ ኑሯችን አፕሳይድ ዳውን ሆነ በቃ ምስክልክል አለ ከዛን ገበያ ወጣው እኔ ብቻ አይደለም ታላቄም አሁን አሜሪካ ላይ ዶክተር አውስ ይባላል እሱ ሊስትሮ መስራት ጀመረ የሱ ታላቅ አዋሳ አለ አሁን ኢንጂነር ነው ገብረየስ ይባላል እሱም ሊስትሮ መስራት እኔ የደረሰ የሥራ ድርሻ ገበያ ውስጥ እቃ መነገድ ከሱቅ ላይ በብድር ተወስዳለ ጠዋት ላይ ክብሪት ነው አዎ ክብሪትም እሺ ፌስታል ከዚህ ትደረድራለህ ፌስታሎችን ከዛ ደግሞ በማስታጠቢያ ክብሪት ይዛለህ ከተማ ውስጥ ክሎኮይስ አንት ክሎኮይስ ገበስ ዞር በዚህ ሄዳለህ ከዛ አዎ እየዞር እቃው መሸጥ ካለቀ አለቀ ካላለቀ ታስመልሳለህ ማታ ላይ ትመልሰዋለህ እና ቀኑ ለምሳሌ 30 ብር እቃ ከወሰድኩ የዛሬ 30 ዓመት ስለሆነ የ30 ብር እቃ ከወሰድኩኝ 33 ብር እንሸጣለን ትርፉ 3 ብር አለው ማለት ነው ቀን ሙሉ ዞሬ 3 ብር አገኛለሁ ዶሮ ንግድ ውስጥ ገባ ዶሮ ንግድ እንደውም እሱ የሚገርመው ዶሮ ወንድሜ አሁን ያልኩ የአዋሳ ያለው ኢንጂነር እሱ ዶሮ ከገበሬ ይቀበላል ወደ ገበያ ከመግባታቸው በፊት ዶሮ አምጥቶ ለኔ ይሰጠኛል ለኔ ቆም ይሻጭ እኔ ዲስፔንሰር ነኝ ሻጭ ነኝ እኔና ዶሮቹ ይታሰራሉ ከዛ በጣም ጫጫታቸው በጣም ይረብሸኛል የዶሮ በተለይ አውራ ዶሮ ጮህ በጣም ይደብራልና እኔ እንደውም የሰማሁት በጮህ የተነሳ በጣም የሚጮህ ዶሮ ካየ በጣም በቀናሽ ተሸጣዋል አዎ የሚያስቸግር ዶሮ ካለ በዋጋው ሸጣዋል በመጣበት ከሚያስጨንቀኝ በሄድስ ማለት አንተ ጫጫታ አትወድም አዎ ጫጫታ ይረብሻል የኔ ዶሮ ብቻ ነው የሌላ ሰው ዶሮ አለ ብዙ ዶሮ አለና ጫጫታ በጣም ቢዚ ያደርጋል እና ከዶሮ ይልቅ ብራዘር አንድ ቦክስ ይሻላል ስለዚህ በዋናው የምትሸጠው በዋናው ሸጠውና እሱ ያው አንድ ይለኛል እንግዲህ በጣም ስላንተ ያልተባሉ ነገሮችን ሳይ በትምህርት ቤት ቆይታው ሁሉ ጊዜ ከሴክሽን አንደኛ ነበር የሚወጣው አዎ እውነት ነው እሱ ነው እኔ ደግሞ የሰማሁት በጣም ከሴክሽን አንደኛ ከመውጣቱ የተነሳ ተማሪዎች ካላስ ኮሬጀን ይያሉ በተለይ ሴቶቹ ያስቸግሩት ነው እውነት ነው አይ ሴቶቹ አይደሉ ወንዶች ይበዛሉ እሺ ወንዶቹ ትንሽ አለው አምጣ አይ መደደም ነው ድሩጆቹ ይደበድቡኛል ኢቭን እባብ ይዘው ይመጣሉ እኔ ለማስፈራራት ስለማሉት እባባት ካርቱን አርጎ ይዘው ይመጣሉ አዎ ለማስፈራራት ኦ መደብደብ ሁሌ ለምደዋለሁ በቃ ለክ እንደ አህያ ለምደዋለሁ ይደበድቡኛል ምንም አይመስለኝም መልሳምጣ ምንድነው አስመላሽ የሚፈራው ብሎ እባብ ሁሉ ይዘው ይመጣል ስለዚህ ያኔ እባቡን ስታንት በእንት አርገው ይመጣል አልሰጥም እባብም አልሰጥም ታዲያ ዘንዶ ይዘው መጡ አይ ጫካ ወስዶ ይደበድቡኛል ያው ተደብድቤ ወደ ቤት ገባለሁ ይሄ ሁሉ አስኮረጀን በሚል ነው አዎ አላስኮረጀን በሚል ድርቅ ያላውቀው ነበር ይሄ በወቅቱ ዩኒቨርሲቲ ስገባ ምን ያለጥብ ነበር 3.8 አምጥቼ ነው የገባሁት እንግሊዝኛ ብቻ ነው ቢመጣብኝ ሌላው ኤ አምጥቼ ነው ዩኒቨርሲቲ በነበራችሁ ቆይታ እንደውም በግሩፑ ዘንድ የእናንተ ግሩፕ ትንሽ ነው አይነት በሌሎቹ ተማሪዎች እነሱ እኮ ትንሽ ይባል ነበር በአህመት ውረት ነው እንደ እብድን የሚያዩኝ ነገረ ስራ የሚሰራው ጤና ፍላጎቴ ስላልነበረ የአይሮፕላን ሳይንስ ነበር ማነበው ላይብረሪ የገባ ማነበው መጽሐፎችን አይሮፕላን እንዴት ይሰራል አሁን አይሮፕላን እንዴት እንደዳል ትቻለሁ ፓይለት አቶን ስላለኝ መስራት ነበርብኝ
ስለዚህ አይሮፕላን እንዴት ይሰራል? የተማርከለው ጤና መኮንን ነው። እሺ ግን ማነበው የአይሮፕላን ሳይንስ ነው ማለት እልህ ስላለብኝ ማለት ለክ እንደተመረኩኝ ይሄ ጤናው ፍላጎት አይደለም ደሞዝ ቢያንስ ብር አገኝበታለሁ ዲግሪ ሲመረቅ ብር ይኖረኛል ደሞዝ ይኖረኛል በዛ ደሞዝ አይሮፕላኑን መስራት ለመስራት ደሞ እውቀት ያስፈልጋል። ስለዚህ ከኋላ ነበር ሰቅል የነበረው ጤና ላይ ግን በዚህኛው አንደኛ እንደምሆን አቋለሁ። ይሄ በጣም ይገርም ነው። እኔ ግን ከሰማሁት አሁን የአይሮፕላን ላብራሪ መሆንን በተመለከተ 1 ሴንቲሜትር ስላል ሆነ አታሟላም ተብለህ ተባረህ ነበር። በኋላ ላይ አየር መንገዱ አሁን ጥሪ ያቀረበልህ አንተ ግን ሌላ ጫማ ላይ ነው ያለው እንደውም ፕሌን ሰርቼ ለእናንተ ሸጣለሁ እንጂ ተቀጥሮ እንኳን የመስራቱን ነገር ይያልክ ነው እነት ነው እነት ነው። አየር መንገድ ጠርቶኝ ነበር እሱ ለኔ ትልቅ ኩራት ነው። እሱ ራስ መጥራታቸው ለምን ስታፍ መሆን ከፈለክ ኢቭን ግራውንድ ቴክኒሻን መማር ከፈለክ የፈለከው ነገር እናርግል ብሎኛል። እኔ ግን አሁን ፍላጎቱ የለኝም እነት ለመናገር ለምን አኔ በ2023 የራሴ ፋብሪካ ኢትዮጵያ ውስጥ የአይሮፕላን ማምረቻ ፋብሪካ ማቋቋም ፈልጋለሁ። ለዛም የሆነኝ መንደርደሪያ መስራት ነው እንጂ አሁን ተቀጥሬ መስራት አልፈልግም። በ2023 ፋብሪካን እውን ሳረገው ግን መኪና ከመግዛት አይሮፕላን መግዛት ቀላል ማድረግ ኢትዮጵያ ውስጥ ያን እንታ ያ ነው የኔ አላማ። አሁን ለምሳሌ እዚህ ለሚመለከት ሰው እዚህ ቅርብ ሰው ለሚያይ ሰው ይሄ ሊል ይችላል። አንተ ግን አረጋዋለሁ ነው የምትለው? አዎ ለምን አሁን ለምሳሌ እኔ ሰፈራችን ላፍቶ ነው ከላፍቶ መገናኛ በአይሮፕላን ለምን አይሄድም? በጣም ብዙ ሰዓት ይፈጅብኛል በታክሲ ከቦሌ ጃንሜዳ ለምን በአይሮፕላን አይሄድም? እናም ብር ልታረጋቸው ነው አለ። አዲስ አበባ እንደዚህ ማረግ ማለትና ገጠርም እንደዛው ክረምት ሲመጣ እናቶች ወሊዶች ወንዝ ድልድዩን ይሰብራል። አሁን እኔም ገጠር ነበርኩና ያ መሻገር ይከብዳል። ስለዚህ በአይሮፕላን ቀላል ነው። ስለዚህ አንተ አላማ አሁን ቀለል ያሉ ፕሌኖችን ሰርቶ ቀላል የሆኑ መንገዶችን ዝቅ ብለው መብረር መገናኘት ነው። ዝቅ ብለው ሊበሩ የሚችሉትን ከላፍቶ መገናኛ መሄድ ከቦሌ ወደ ጃን ሜዳ መሄድ ዝቅ ብለው መሄድ የሚችሉት መሬቱ ላይ ግርግር አላንቀሳቀስ ስለሚል እንደውም አሁን ተሰርቷል እኮ እንደ መኪና በመድር በቅርብ ርቀት የሚበሩ አሉ። ስፓልቱ አጠገብ ነገር ብለ እነሱ ለምስራት ሐሳብ ነው ያለ እሱ እንዳለ ሆነ። ግን እኔ ምንድነው አሁን ለምሳሌ ከለጋ እንትን ያሳደረስ ያለው ቸርችል ጎዳና ተንቀሳቀሽ ቢሆን ስካሌተር ቢሆን ያ የመኪና ግጭት ይቀንሳል። አሁን መኪናው ከመንቀሳቀስ መኪናው ቆሞ ቢሄድ ይሻላል። መኪናው ቆሞ መኪናው ይቆማል። ግን ስካሌተር መሆን ያለበት ስፓልቱ ራስ ተንቀሳቀሽ መሆን አለበት። ያ ቢሆን በጣም ፍጥነቱ ተጨምራለ ፕላስ ደግሞ የመኪና ግጭት ዜሮ ይሆናል። አሁን ስላንት የትኞቹ የመገናኛ ብዙሃን ዘገቡ? ምክንያቱም አሁን በቀደም ሲኤንኤን ላይ ሰፊ ሽፋን 26 ደቂቃ ነው ላንተ ሰጡ። በሲኤንኤን 26 ደቂቃ በጣም ብዙ ነው። አብዛኛው እንግሊዝ የሚገኙ የተለያዩ ሚዲያዎች ከቨር ፔጅ ላይ መጽሔቶች ላይ የሚገርም አዲስ አበባ ላይ አንድ መጽሔት ላይ ነው የወጣሁት። እንግሊዝ ላይ ግን በጣም ብዙ መጽሔት ላይ ዴይሊ ቴሌግራፍ ይሆን አፍሪካ ሊደርሺፕ አፍሪካን ግሎብ ቻይና ታይምስ ሲኤንኤን ላይ የተለያዩ ዓለም አቀፍ ሚዲያዎች ላይ ይወጣሉ። እኔ እንደውም የሰማሁት አሜሪካን የአመቱ ምርጥ ወጣት የሚል ፐርሰን ኦፍ ዘ ኢየር ላይ ኖሚኒ ይሆኛል እጩ ይሆኛል ፐርሰን ኦፍ ዘ ኢየር። ምክንያቱም አንድ በጣም ደሃ የሆነች ሀገር ላይ የራሱን አውሮፕላን ሰርቶ ለማንቀሳቀስ ሞከረ። እኔ ምናልባት ስለ ህልም አሁን ከአንድ ወር በኋላ መሰለኝ አይደል የሙከራ በረራው የሚደረገው? አዎ ከአንድ ወር በኋላ ስለመብረሩ ወይም ደግሞ አሁን ባለፈው አልተሳካልህም? እርግጥ ነኝ አልተሳካም አይደለም። ለምሳሌ 95% ያህል ስኬታማ ነበር። ለምሳሌ መኪና ሰርተህ አንዱ ጎማ ቢቀነጠስብ ማለት ነው ይሆን መኪናውን ሰርተዋል፣ ግን ጎማው እስከነ ቸርኬው ተቀነጠሰ። ስለዚህ ያንን ቸርኬ እንደገና እንትና እንዴ ማረግ ያ ነው እንጂ አልተሳካልኝም ብለህ አታስብ። አይ እንደዛ አላስብም። ስለዚህ አሁን ቀጣዩ አላማህ ፕሌኗን ከፍ አድርጎ ማስቀመጥ ነው። 10 ሜትር ያህል 10 ሜትር 45 ሜትር ያህል መንደርደር ያስፈልጋታል መሬት ላይ። ከዛ 10 ሜትር ያህል ተነሳለ 75 ሜትር ያህል ሮል አርገ ማሳረፍ ያስፈልጋል። ያን ካረከ በኋላ ፕሌኑ አጣፈንቷ ምንድነው? ወደ ሙዚየም ትገባለች፣ እኔ ደግሞ ወደ ሰርግ ሴረሞኒ ይገባሉ ማለት ነው። ፕሌኑ ካሳረፈ በኋላ ፕሌኑ ወደ ሙዚየም፣ አንተ ወደ ሰርግ። ለባለቤትህ ይህ እንደሆነ ቅድ ታውቃለች ወይስ አሁን ነው የምትሰማው? አይ ታውቃለች ታውቃለች። እንደውም ሃኒሙን ዓለም ላዞራት አስቤያለሁ። ልክ እንደተጋባን ሃኒሙን የሚሆነው ወደ ሞምባሳ መሄድ ፈልጋለሁ ከእሷ ጋር፣ ከሞምባሳ ወደ ሲሸልስ ቢች፣ ከዛ በኋላ ወደ ሻንጋይ፣ ከሻንጋይ ደግሞ በባቡር ወደ ቤጂንግ መሄድ ፈልጋለሁ፣ ከቤጂንግ ወደ ሲያትን መሄድ ፈልጋለሁ። ቦይንግ ካምፓኒ ያለው ሲያትን ነው። ዊሊያም ቦይንግ የተነሳው ከአንድ አይሮፕላን ነው። አሁን የአሜሪካ ብራንድ የሆነው ለአሜሪካ ኩራት የሆነው ለአሜሪካ ትልቁ የገቢ ምንጭ የሆነው ቦይንግ ዊሊያም ቦይንግ አንድ ሰው ነው። ከአንድ አምፊቢያን አይሮፕላን ነው የሰራው። አንድ ሁለት ሰው የምትይዝ አይሮፕላን፣ ቀላል አይሮፕላን ሰርቶ ያቺ ሙዚየም ውስጥ አለች ሲያትል፣ ያቺ መጎብኘት ትፈልጋለሁ። ከዛ በኋላ ወደ ለንደን ዘን ወደ እስራኤል ወደ ኢትዮጵያ መምጣት ፈልጋለሁ። ይህንን አሁን ያለህበትን ነገር ካዩ በኋላ ስንት ምክንያቱም እኔ ባለ መረጃ መሰረት የአሜሪካ፣ የእንግሊዝ፣ የቻይና እና የሆላንድ ዩኒቨርሲቲዎች ስኮላርሽፕ ሰጥተዋል። ሰጥተኛል። የትኛው መረጥክ አንተ? ገና አልወሰንኩም። ለምን እኔ ከዛ በላይ ነኝ፣ ስኮላር ከማግኘት በላይ ነኝ። እንዴት? እኔ እኮ የራሴ ፋብሪካ እንዲኖረው የሚፈልግ ሰው ነኝ። አይሮፕላኖች በብዛት ማምረት ፈልጋለሁ።
الناس قالت هيجي تمرين بزاو مقرات مفلك صار له الناس واسبع شو كاستمر وعلي يراسه شو سو مارقنا يراسه شو سو مارقنا يا رمول لاني على ما يرد له أهون يتشالا أيروبلان كا أسنست كاسار رفقو فيزا يسفلكم باسبورت تشالا يسفلكم سلزي عن تاون غانالوس يتنيا إنفرسيوس تندم غانالوس لكم أهون يتشالا دل كيتشالا نقدر مفتر تشالا لومي إثيوبيانو أفريقانو بروموت مارك فلقالو بس هاي سنة تكنولوجي بروموت لمن نتوش مياكو نيا بلي لا سهل برودكت مفتر دمجل ما سهل فلقالو أهون ميارو كالو تيانن بزوك زيام بلجي نتاش كي أمس متسوبا أي ميبال براند مفتر فلقالو إيه مالن كي أمس سبعة زيرو آ أي كي أمس متسوبا أي ميل أهون يا مالت ناتي اسم كيروسول دميكايل نو يا كيروسول ليت أمس متسوبا كانت فريتو بس أيروبلان سرا مالت إيه يولد شي هاي سوس براند نو أكدنو مالت أكدنو لكدو باكاش بزوك زيون لجوج شونن سنة تيجي من مونت فلقال بايلوت منام نونجي بلين مسرات عن اللي إيه أنت هلم تنش عند عند رجع كف عليه مسلين آه وتأتوش ميان عندي كتالون مهون كالتالو مهون مشل بتمنجر إن ديام مشاجو كلا نجر مرتوا فترة شو ميوت بتمنجر إن ديام مشاجونو سو تسات أنو فلقو ما يتعلب بتكالو لزيا كنتو ما باكن ميون جزي ما باكن ميونو سوش تسات أشوف فلقو ما يتعلب أشوف لما عنيت كم ما بس فلقال أو كات فلقال ستانة بنو تسات أم من مهون من دهونا متاكل يا كتر رجع أجراشم باشر جزي ما تعرف بتمن مكنيت يلا تلقنا بر تلقنا نونا تلقنا بر